كوروموفوبيا نجمر كوروموفوبيا علب هوي نبي بالو لالكين اني كو بفوبيا سكسسي مجمر يدل هواتن سنتاكل من هالبات كمان نمسو ولا بتقراي بتقراي فوبيا تكسسكو تنين كمان نمسو ولا مدركو لاي كالو اني نهال بتقراي فوبيا تكسسي إلا وشت نبرة يعني فوبيا عم بقول مثلاً نبرة أهونمنا مني أورومو فوبيا اللي بيني يمكن يام بقول نوش فوبيا عن اللب يلا لك أقدمنا قري هاللو مني يلا لك جوزو هاللو بيجسوا هاللو يلا لك شجرو واحد بتشارل اللي بيجي نواسو إيه هذا جنو بيجي نواسو إيه هذا قبل عين نثنو تبي أست وهات ولا إنت وهات بهذا قصدي نبر ولا إنت النعم الزبا كلكم يتبي قصدي نبر ولا إنت وشاسع أنا إيه هادك نمون ده هادك يتبي قصدي الله ولا إنت بيه أس والله لذي هون بهات متك هودت أسقال هون على إيه هذا قصد إيه هذا قصد أسقال هون على إيه هادك نمو بهاجر يتوسط إيه هادك نمو جيش بارتي أسقال بزمان قلناه ليك أورمو بهرت نشكرهم يتكرر أكثر كن يالله وتسندان لزيجام وندان دعاست إنيام وندان دكتيفستم هوني إنجي أورمو بميلو بحاللاي أورمو بميبالو قام قالاي أورمو بميلو دعمو حزبلا شكر سلالة بينال الله لاني إندزي بندزي يعني ما جمر أنا كار أورمو أدل أورمو ميبال سون يالله أورمو ميبال قام قال أورمو ميبال بحالال أرومو ميبال سنة لقونال بس هون نتاجيكم ولا شيء ما عندنا إني من ملكة سومو لني دعمو بقول سو مالت كمان نبلي كمان نبلي بتلاقي من قد تركوا مال سو من مالت من دون إني جن لني جن همان ساي تركوا مسألة لو سو يسوي لج بعملك زي ما تمرت لا يمت تعرفوا توغرو تساكل يموت اللي عملك تمساليته سوالت يفتعري مالت ما أكبر والله قايمانو تيقى قوي نتال سولي تلالجل لمن عملكي أكبروت ودوت عفكروت موتو اللوتال سوم بسو متلات مالت لاني عملكي متلات مالت كاملكي متلات مالت قايمانو تيقى مكنا يتال أنا أرمو فوق موهن عالجل باقي النوش ميتاقل هلت نقرنو بولت نقدر نمي كساسوت. هوموجينيس بونو سوسايتي وتشوست. هوموجينيس بونو سوسايتي وتشوست. عندو قان قان هما متولد بتاعكروا وتشوست. لمسالي عندنا ليبيا عندنا سوريا. سومالي جبس. يبهر اللي نقدر إلا بات. كونتكستوست يبهر نبزوج زي عندنا بقول تعالى هما متولد بيجينا تعلن اللي بعناه سكن بزوج زي بدنا زي عند كونتكستوش سو. أنت يديمقراسي أكتيفيست تون تقام. يمكن استقام يستون بس برتني نتمنى تكساسو. በአፍሪካ ውስጥ ደግሞ ትራዲሽናሊ በፊት መተከሰሰው በዚህ በፎቢያ በትራይቢሊዝም በዘር ጥላቻ በተለይ ስልጣን ላይ ያለው ማሪ ከሱ እንትን ከብሄር ወይም ጎሳ ወላ ያፈልከው ከዛ ወጭ ስትሆን በጥላቻ በመንለው በፎቢያ በፎቢያ ነው የምትከሰሰው እንደገናም ደግሞ ወስ ብርቲነት ተከሰሰለ በሞልታናሽናል በሞልታናሽናል ባኑ ሶሳይቲ ውስጥ እንደ ኢትዮጵያ ወርት ነገር ተከሰሰው አንድ በፎቢያ ተከሰሰለ ሁለት በሽብርቲነት ተከሰሰለ ሆሞጂኒየስ ባኑ ሶሳይቲ ውስጥ ግን የታወቀ በሽብርቲነት ተከሰሰው አዲስ ነገር አይደለም ማለት ነው ከኔልሰን ማንዴላ እኮ የነጭ ጠላት ነው ሲባል ነው ነው ነጭን ለማረድ ነጭን ለማጥፋት ከደቡብ አፍሪካ ምድር ላይ ጠቅላላ ይውጥልኝ ይያለ ነው ተብሎ ነው እኮ 30 አመት ተታሰረው 30 አመት ሙሉ ይሄ ነበር ዜማው እሱ ግን ነጭን ስለጠላ ነበር አፓርታይድን የታገለው አፓርታይድን የታገለው አምባገነን ስርዓት አድሏዊ ስርዓት ዘረኛ ስርዓት ስለነበር ነው ዘረኝነት ነው የታገለው ነጭን አታገለም ጋንዲም እኮ እንግሊዛዊ ይጣላል ነው የተባለው እንግሊዞችን ይጣላል ቅኝ ግዛትን ይጣላል አይደለም የተባለው እንግሊዞችን ነጭ ይጣላል ነው የተባለው ግን ችግሩ እሱ ከነጮች ጋር ነበር ጋንዲም ከሰው ሚጣላ ሰው አልነበረም ማንዴላም እንደዛው የጠሉት አምባገነነት ነው
ኢፍትሃዊነት ነው እኔም በዛ መስመር ውስጥ ነው ያለሁት ማለት ፈልጋለሁ ሁለት ከዚህ ጋር በተያያዘ ኦሮማይዝ አዲስ አበባ ኦሮማይዜሽን ምንድን ነው ችግሩ ያልከኝ ነው ችግሩ ኮሱ ምንም ችግር የለውም አዲስ አበባ ኦሮማይዝድ መሆን ካለባት ማን ነው ኦሮማይዝ የሚያደርጋት ነው ጥያቄው መንግስት ነው ወይ ያደርጋት ነው መንግስት ነው ወይ ያደርጋት ኦሮማይዝ እኔ በኦሮማይዜሽን አዲስ አበባ ነገ ተዋት አብዛኛው ህዝብ እኔ ልጅ ኦሮምኛ ቢናገር ምን ችግር የለብኝም አዲስ አበባ ውስጥ ኖሮ ማለት ነው የኦሮሞ ባህል ነው የኦሮሞ ቋንቋ ቢቀበል ችግር የለብኝም እሱ ችግር የለውም ሂደቱም ያመጣው እስከሆነ ድረስ የኔ ችግር መንግስት ላይ ይሄን ላደርግ ካለ ይሄ በፌደራል መንግስት ሁላችንም ኢትዮጵያ የሚወክለው የፌደራል መንግስት አዲስ አበባ ኖሮ ማይዛ አደርጋለሁ ብሎ ከተነሳ የማንዴት ጥያቄ አለ ማን ነው የማንዴት የሰጠው የሁሉ ኢትዮጵያ ይሄ ማንዴት ሰጥቷል የሚል ጥያቄ አለ ይሄ ነው የማንዴት እንደዚህ አይነት ማንዴት ማግኘት ይችላል ወይ ፌደራል መንግስት አዲስ አበባ ኖሮ ማይዛ ማድረግ ወይ ወላይታይዜ ማድረግ ወይ ሶማላይዜ ማድረግ ወይ አገዋይዜ ማድረግ ወይ ትግራይዜ ማድረግ ሁለት ብዙ ፖሲቢሊቲዎች አሉ ኦሮማይዜሽን ብቻ አይደለም ፖሲቢሊቲው ከተማለ አይዜሽኑ ብዙ 80 ፖሲቢሊቲዎች አሉ ከአማርኛ 79 ፖሲቢሊቲዎች አሉ ከአማርኛ ውጭ ያ አይዜሽን እንትን ይሄ ሂደት እንዴት ነው ማን ነው የሰጠው ሊሰጥስ ይችላል የሚል ያንንም ኳስችን ያደረግን ያለን እንደዚህ አይነት አጀንዳ ያላቸው ሰው እንደዚህ አይነት የሚፈልጉ ሰዎች አሉ ምን እንተጠቅሙ መንግስትን የመንግስትን ስልጣን ተጠቅሙ የመንግስትን ስልጣን ተጠቅማችሁ ይሄን ማድረግ ይሄን ለማድረግ መወከር የለባችሁ ነው ለዚህ ነው አቶ ለማ የተቃወሙናቸው አቶ ለማ ስለ ዴሞግራፊክ ቼንጅ ሲቃወሙ የተቃወሙ የመንግስት ስልጣን ላይ ቁጭ ብለው የመንግስት ስልጣንን ተጠቅሙ ይሄን ላድርግ ብለው ማሰባቸው ነው የተቃወሙ ነው ኦሮማይዝ አዲስ አበባ ለማድረግ ለመሆን አለበት የሚለው እንግዲህ አንድ ቀውማቸው እሳቸው ከመንግስት ውጭ ወጥተው እዚህ ከተማ ላይ ገንዘብ ከነጋዴዎች አሰባስበው ወይም ካለም አቀፍ ማህበረሰብ ማሰባስበው ኢንጆ አቋቁሙ እዚህ ከተማ ላይ 7 ሚሊዮን ኦሮሞ ሳይሆን 14 ሚሊዮን ኦሮሞ እዚህ ከተማ ላይ ማምጣት ከቻሉ ይሰየሙ መንግስት ስልጣን ላይ ተቀሙ ብቻ ነው ጥያቄው በእኛ በኩል ያለው ችግር የለው እዚህ ከተማ ላይ ይሄ ከተማ አብዛኛው አሁን ከአዲስ አበባ ውስጥ ያለው የኦሮሞ ድርሻ 17 ከመቶ ነው አይደል 99 ከመቶ አይደለም 100 ከመቶ ነው ችግር የለው ችግር እንዴት ነው የሚሆነው እንዴት ነው የኦሮሞ ቁጥር አዲስ አበባ ውስጥ የሚጨምረው በመንግስት በኩል ነው ወይስ በሌላ መንግስታዊ ባልሆነ መንገድ ነው የሚመጣ ያለበት እኛ ምን እንለው መንግስታዊ ባልሆነ መንገድ መምጣት ያለበት ነው ስለዚህ ኦሮሞ ናሽናሊስቶች ችን ከተማ እዚህ ከተማ ውስጥ ያለውን የኦሮሞ ቁጥር መጨመር ከፈለጉ የኦሮምኛ ተናጋሪውን ቁጥር መጨመር ከፈለጉ በየመንገዱ ላይ የኦሮምኛ እንትኖች ሳይኖች ወይም የገበያ ቋንቋ ኦሮምኛ እንዲሆን የሚፈልጉ ከሆነ እሰየው ይሞክሩ የሚሞክሩት ግን በመንግስት ስልጣን በኩል ነው ያለው በመከተ በአዲስ አበባ መስተዳድር በኩል ሆነ በፌደራል መንግስቱ በኩል ሆነ አይችልም በሌላ መንገድ ግን ይሞክሩ ይቅናቸው እንዶ ይቅናቸው እኔ እንደ አዲስ አበባ ነዋሪ ማለት ይቅናቸው እንጆ አቋቁሞ ይቅናቸው በተለያየ መንግስታዊ ባልሆነ መንገድ ይቅናቸው ችግር የለብንም ኦሮምኛም ቋንቋችን ነው ከአማርኛ ያነሰ ዋጋ አይደለም እንሰጠው ለከ ለአማርኛ ልዩ ፍቅር የለም ከኢትዮጵያ ውስጥ ያለ አንድ ቋንቋ ነው አማርኛ መናገር አጣት አይደለም ይሄንንም ደግሞ እንቀበላለን ችግር የለውም አማርኛ መናገር ነው አማርኛ መናገር እንደ ችግር የሚመለከቷል አዲስ አበባ አማርኛ መናገር እንደ ችግር የሚመለከቷል ይሄ ስታት ነው ለኛ ይሄ አማርኛ መናገሩ ችግር እንደሌለው ሁሉ ኦሮምኛ መናገሩ ችግር የለውም ብለ ነው እናሰው ሁሉ ነው አናዳላም አማርኛም ኦሮምኛም እኛ ነው ሁለቱም እኛ ነው ስለዚህ መንግስታዊ ባልሆነ መንገድ እዚችን ከተማ ቋንቋ የሚፈልጉ ሰዎች መለወጥ የሚፈልጉ ሰዎች ችግር የለውም አንጣላምስ አንተላም በዚህ እንዳይሆን አንታገላቸው በነገራችን ላይ ቁልፉ ነው ተብ እዚህ ከዚህ አዲስ አበባ ከተማ ህዝብ መንግስታዊ ባልሆነ መንገድ እስከመጣ ድረስ ኦሮምኛ ቋንቋ ወደዚህ ከተማ እንዳይገባ አይታገላቸው